በዚህ ሳምንት በጊዜ ቤት ወይ ማጣት ወይ መንጣት መቃጠል ወይ መገርጣት አረረ ድብን ከሰላለት ያው ሊሆን የትኛው ዓለም ላይ ያለው ማፊያ ነው ባክ ለአንድ ሰው 100 ሺህ ብር የምትጠይቀው ኖ የራሴ ነኝ አሁን ነው መጣጨ ኤቲኤም የለም ዮጋ ሰላምታ ስጥና ወደ ትግሉ እንሄዳለን እሺ ጓድ ለትግሉ ዝግጁ ነህ ዝግጁ ነኝ ላውዳር ዝግጁ ነኝ ላውዳር ዝግጁ ነህ ይበቃ እንሂድ Thank you.